ካድ አድል በኋላ ስማቸው በወርቅ ቀለም ከተጻፈላቸው ጀግኖች መካከል ዋነኛው ደጃዝማች ባልቻባ ነብሶ ናቸው እንደ ደጋ ገብስ እንዲያኮስሶ ያስቆረጥማል ጠላቱን ኮሶ የዳኘው ጀግና ባልቻባ ነብሶ በአገምጃ ሶዶ ወይም ወሊሶ በሚባል ቦታ በነሐሴ ወር 1854 ዓ ም ተወለዱ ባልቻ ሳፎ አባ ነፍሶ ገና በልጅነት ዕድሜያቸው በጦር ሜዳ ተገኝተው ነበር ባልቻባ ነፍሶ በጼ ምንሊክ ቤተ መንግስት ውስጥ በጦር ሙያ ተኮትኩቶ አድገዋል በጎል ማሳነታቸውም የመድፍ ተኩሱ ተምረዋል ፈረንሳይ ለንጉሱ አጼ ሚኒሊክ መድፍ በሰጠቻቸው ጊዜ አዲስ የመጣውን መድፍ በመተኮስ ና በማስተኮስ ጀግናው ባልቻ ዝናቸው ናኘ ከአድዋ ጦርነት በፊትም በጅሮ ተብለው በንብረት አስተዳደር ሀላፊነት ተሽሞ አገልግለዋል ኋላ በአድዋ ጦርነት ላይ ፊት አውራሪ ገበየው በጦርነት ላይ በጀግንነት ሲያልፉ መድፈኛነቱን ተከትለው በመቀሌና በአድዋ ጦርነት በጀግንነት ተዋግተዋል በጦርነቱም ከጠላት በተተኮሰ ጥይት ጆሮቸው በመቆረጡ ባለቅኔው እንዲያሞግሷቸዋል ማን እንዳንታ አርጎታል የስራሱን ጉትቻ የዳኛ አሽከር አባ ነፍሶ ባልቻ ካድዋ ድል በኋላ ደጅ አዝማች ባልቻ አባ ነፍሶ ዘመን የመድፈኛ ክፍል ኃላፊ የጦር መሳሪያና የግምጃ ቤት ኃላፊ ሆነው የኢትዮጵያን ጦር መሳሪያ በአይነት አይነቱ ማስቀመጣቸው ይታወቃል ደጅ አዝማች ባልቻ በእድሜና በእውቀት ሲጎለብቱ ሲዳሞን እንዲያስተዳድሩ ተደረገ ከዚያም በኋላ የሐረርጌ ገዢ ሆነው ሐረርጌን እንዲያስተዳድሩ በልጅ እያሱ አማካኝነት ተሾሙ ደጅ አዝማች ባልቻ አባ ነፍሶ ሐረርጌን ለአራት ዓመታት አስተዳደሩ የአድዋው ጦርነት ስመጥር ጀግናው ባልቻ አባ ነብሶ ፋሽስት ጣሊያን ኢትዮጵያን በድጋሚ ስትወር ከቀዳማዊ ኃይለ ጋር ጸብ ስለነበራቸው ባልቻ ከጣሊያን ጎን ይሰለፋሉ ተብለው ጣሊያኖች አሰቡ ደጃዝማች ባልቻ በንጉሱ ላይ ቅሬታ ቢኖራቸውም በአገር ጉዳይ ላይ ሌላ ድርድር መግባት አልፈለጉም ስለሆነም ጦራቸው ማሰባሰብ ጀመሩና ከነደጃዝማች ኃይለማርያም ማሞ አበባ አረጋይ በላይ ዘለቀና አቡነ ጴጥሮስ ጋር ስለ ጦርነቱ የሚስጥር ደብዳቤ መለዋወጥ ጀመሩ ደጃዝማች ባልቻባ ነብሶ አምስት ሺህ ጦራቸውን ይዘው በሰባዘጠኝ ዓመታቸው ከትውልድ መንደራቸው ከአገምጃስ ወዶ ተነስተው አዲስ አበባ ደረሱ ከዚያም ረጲ ተራራ ላይ ሆነው መድፋቸውን ጠምደው የሌሎችን አርበኞች መልእክት ይጠባበቁ ጀመር ከሰራዊቶቻቸው መካከል በርከት ያሉትን የጣሊያን ጦር አካሄድና ሁኔታውን እንዲቃኙ በላኳቸው ጊዜ ጣሊያን የደጃዝማች ባልቻባ ነብሶን የተላኩ ሰራዊቶች አሳዶ በመምታ ለመንሳት ወደ ጀግናው ባልቻ ትኩረት አደረገ እሳቸው ግን ወይ ፍንክች ከቀሪዎቹ ወታደሮቻቸውና ከሌሎች ማርበኞች ጋር በመሆን ጣሊያንን ድባቅ መቱት የጣሊያን ጦር በአውሮፕላን ታግዞ የደጅ አዝማች ባልቻ ጦርን እየተከተለ በጣም ብዙ ሰው ፈጀባቸው በህይወት ዘመናቸው ጣሊያንን ሁለት ጊዜ የተዋጉት ብዙ ወታደር የነበራቸው ደጅ አዝማች ባልቻ አባ አባነብሶ ብቻቸውን ቀሩ ከዚያም ይባስ ብሎ የነበራቸውን ሁለት ወንድሞች ማለትም ፊታውራሪ ገብረ መድን ና ፊታውራሪ ሳለ ሚካኤልን ጣሊያን ገደለባቸው በዚህም ጊዜ ደጃዝማች አዝማች ባልቻ እንዲ አሉ ጦር መጣ ይላሉ እኔ ምን እናቴም ልጅ ለእኔም ወንድም የለኝ ጦርነት አስከፊ ነው የቅርብ ሰው ያሳጣል ጀግናው ባልቻ አባ ግን ወንድምን ያህል በጦርነት አተው መዋጋት እንደቻሉና በፋሽስት ጣሊያን ላይ ውድመት እንዳስከተሉ የታሪክ ማህደራቸው ያስረዳል የጠላት ጦር ደጅ አዝማች ወደሚኖሩበት እስከ ጉራጌ ሀገር ድረስ በመዝለቅ በሳቸው ላይ ዘመተባቸው ህዝቡም ከዳቸው ወታደሮቹም ለህይወታቸው ሲሉ ሸሿቸው ደጅ አዝማች ባልቻ ሁለት አሽከሮቻቸው ከሳቸው ጋር ሶስት ሰው ብቻ ቀሩ ብዛት ያለው የጣሊያን ጦር ከበባቸው ወዴትም መሄድ አልቻሉም በመጨረሻም እጅህን ስጥ መሳሪያ ህንጣል ብሎ ጣሊያን ሲያዛቸው ደጅ ባልቻ እኔ እጄን የምሰጥ ሰው አይደለሁም ትጥቄን አልሰጥም ብለው ነጩን ጣሊያን ገድለው በራሳቸው ጥይት የራሳቸውን ህይወት አጠፉ እጃቸውን እንኳን ለጠላት ሳይሰጡ በራሳቸው ሽጉት ጥቅምታ29929 ዓም ም ተሰዉ ክብር ለሀገር ለሞቱ ጀግኖች አባቶቻችን